እናንት እነቱን የምታውቁ እነቱን መርምራችሁ ሐሰትን ከእነት ለያያችሁ ዝም አትበሉ። ከኛ ታናናሾች ትዝብት የተሻለ እነቱን በግልጽ ወጣችሁ አስረዱ። ጊዜው ደርሷል። እናንት የሃይማኖት አባቶችም ህዝቡ በጾም ጸሎት እንዲተጋ መልእክቶችን በተደጋጋሚ ተናገሩ። እኛም በትንሽዋ ዕውቀታችን ያየነውን የሰማነውን ለእናንተ ቤተሰቦቻችን ለማድረስ ለመግለጽ እነቱን ለማስተላለፍ እንደለመድነው በርትተን እንቀጥላለን። ዛሬም እንደተለመደው ወደናንተ መተናል። በረከግዛቸው አብሬያችሁ ልቆይ። የዛሬውን ፕሮግራም ይዤላችሁ መጥቻለሁ። አ ሚዲያ ላይ ትገኛላችሁ። እናንት ቤተሰቦቻችን፣ እናንት የመጨረሻው ዘመን የዓለም መሸሸጊያ ቅድስት ሀገር የኢትዮጵያ ህዝቦች፣ ስለ እውነት በአዚሙ አይናችንም ጆሮአችንም ተይዟል። እስቲ ላንዴ ቆም ብላችሁ ነገሬን አድምጡኝ። ዛሬ እንደቀደመው ፕሮግራሞቻችን እውነት እውነቱን ይዘንላችሁ ልንቀርብ ነው። ምክንያትም አለን። ምክንያታችን ደግሞ ብዙ የተሸፈኑ በሃይማኖት በዘር በኢትዮጵያ ወዳጅነት ስም የተደበሰበሱ ለህዝቡ ሐሰተኛ የሚጋቱ መልእክቶች የበዙ መምጣታቸውና ይሄም መቀጠል እንደሌለበት በግልጽ መናገር ስለሚጠበቅብን፣ እንዲሁም እንደ ሚዲያም ሆነ ይህንን እየተመለከቱ ማለፍ ህሊናችን እየፈቀደልን ስላልሆነም ጭምር ነው። በዚህ ቀጥተኛና ወነትን በዘነቀው ትዝብታችን ከታዘብናቸው ጋር የተሰለፉ ጥቂት ሰዎች ቢቀየሙንም እውነቱን እንደከዚህ ቀደሙ ከመናገር አንመለስም። ጉዳዩ የፈጣሪና የዚች ታላቅ ሀገር ክብር መሆኑን ደግሞ ልብ በሉ። በቅንነት ዝቅ ብዬ ፕሮግራሜን ጀመርኩ። እናንተም ብርታታችን የሆናችሁ ውድ ቤተሰቦቻችን፣ በእርጋታ ነገሬን እስከ ፍጻሜው ድረስ አድምጣችሁ ያነሰውን ከስር ኮመንት ላይ እንድታስቀምጡልኝ እጠይቃለሁ። እስቲ ትዝብታዊ ጅማሬን አዱ ልበል። ከእውነተኛ አባቶች ከትንቢታዊ መልእክትና ትንቢት ተናጋሪ ነን ሲሉ እየተመለከትናቸው ያሉ አንዳንድ ሰዎችን ትንቢታዊ መልእክቶች ግራ ያጋባኝንና ህዝቡ መጠንቀቅ ያለበትን እውነት ከዚህ ጋር ግልጬ ለማለፍ ወዳለሁ። በተደጋጋሚ በዚህ በአ ሚዲያም ሆነ በሸጋዋ ቲዩብ ሚዲያችን ላይ ትክክል በእውነተኛ አባቶች የተረጋገጡ ትክክለኛ በቀጥታ ከበቁ አባቶች ሲነገሩ የነበሩ እውነተኛ ትንቢታዊ መልእክቶችን ስናቀርብ ነበረም። በእነዚህ ሚዲያዎች ትንቢቶቹ ከመፈጸማቸው በፊት ያቀረብናቸው የናባዘ ወንጌልን ጨምሮ ሌሎች የትንቢት መልእክቶች ጊዜያቸው ደርሶ ሲፈጸም ቀድሞ ከተነገሩት ውስጥ የተፈጸሙትን በግልጽ መፈጸማቸውን፣ ቀጣይም በአባቶች የተነገሩት ትንቢታዊ መልእክቶች ደግሞ በጾም በጸሎት እንዲጠበቁ ስናቀርብ ነበረ። ይህ እርግጥ ከኛ ሚዲያዎች ውጪም የመምህር ዘመድኩን ሚዲያን ጨምሮ ሌሎች ጥቂት የዩቲዩብ ገጾችም ይህንን በግልጽ ሲያስተላልፉ ተመልክተናል። ህዝቡንም ለማንቃት ከመዘናጋት ወጥቶ ትኩረት እንዲያደርግ ለማስቻል የአቅማችንን ጥረናል። ነገር ግን አሁን በተለይ ባለፉት ሁለት ወራቶች ህዝቡን የሚያወናብድ መልእክትን ይዘው እየመጡ ያሉ ሰዎችን መታዘብ ከመጀመራችን በላይ ህዝቡን በአይኑ ያየውን የሊቃውንት አባቶችን ዕውቀት በእነዚህ ቀድሞ የተናገሩት ትንቢት ቀያሪ በሆኑ ሰዎች እየረሳ እየተወናበደም ይገኛል። እስቲ እውነቱን እየገለጽን እናብራራው። ቀደም ሲል አባ ዘወንጌል ዘኢትዮጵያ ወረርሽኝ እንደሚነሳ፣ የአንበጣ መንጋ ረሃብ ቸነፈር እንደሚከሰትና በቀጣይ 2013
2014 መጨረሻ ድረስ ይሄው እንደሚቀጥል ከሌሎች ትንቢታዊ መልእክቶች ጋር አድርገው ተናግረው ነበር። የሚገርመው ደግሞ በጊዜው ከመጣው መከራ ለህዝቡ መፍቴ የሚያዘለ መልእክታቸውን አስቀምጠው አልፈዋል። ታዲያ የተናገሩት ሁሉ ሆኖ አለፈ። በቀጣይ ይሆናል ያሉት በ2013 በ2014 ጅማሬውን سنመለከት ቀድሞ የተናገሩት አባ ዘወንጌል እውነተኛ ትንቢታዊ መልእክት ጅማሬው ላይ ያለ መንገዱንም የጀመረ እንደሆነ አጀማመሩን እየተመለከትን ነው። በቅርቡ በመተከል እጅግ ዘግናኝ የሆነውን እልቂት ተመልክተናል። የአፋርና የመተሃራ ምድር በጎርፍ መጥለቅለቅ የርስ በራስ የመንግስት በሀገራችን ታይቶ በማይታወቅ መንገድ መሄድ በቀጣይም ዝብርቅርቅ ያለው የምርጫ ካሄድ ሌሎችም በርካታ ለሚዲያ ምቹ ያልሆኑ ነገሮች በድብቅ ለጥፋት የመዘጋጀት ዜናዎች ትንቢቱን እውነተኝነቱን ቆሞ ከመከራከር በዘለለ በገሃድ ያየን ያለነው እውነት በራሱ በቂ ያደርገዋል። ታዲያ ጎበስ ዝብታችን ይህንን እልቂት ከፊት ለፊታችን እየተመለከትን እንዴት ቀጣይ የኢትዮጵያ እጣ ፈንታ የደስታ የከፍታ የብልጽግና የበረከት ነው ይያልን ህዝቡን ከጾም ጸሎት ከሱባይ እንዲዘናጋ ለምን ማድረግ ያስፈልጋል? ይሄ ደግሞ ትንቢታዊ መልእክት አለኝ ከሚሉ ካይማኖት አባቶች ደግሞ ፈጽሞ አይጠበቅም። እርግጥ ህዝቡ እንዲረጋጋና በመልካም አጀማመር 2013ን እንዲጀምር ተጭኖበትም ከነበረው የ2012 ታላቅ የበሽታና የችግር አመት ወደ አዲሱ አመት ሲሸጋገር የተለያዩ ሃይማኖታዊ መጽናኛ የሆኑ ትምህርቶችን መመገብ ጥሩ ሆኖ ሳለ ከዚያ በዘለለ ከፈጣሪ ሰማን አዲሱ አመት የሰላም ነው ችግር የለም የሚል የመንግስት ፕሮፓጋንዳ የሚመስል መልእክት ከፈጣሪ ጋር በማያያዝ መናገር ያስተዛዝባል። ይህ በሌላ መልኩ የና አባ ዘወንጌልን ትንቢት ሐሰት የሚያስብልና በትንቢታዊ መልእክትም አላገጥ ይመስለኛል። ከተሳሳት ውድ አድማጭ ተመልካቾቼ እናንተ አርሙኝ ጽሁፌን እቀጥላለሁ። እርግጥ ህዝብ በአንድነት ቆሞ ከጾመ ከጸለየ ፈጣሪ ከመጣብን እልቂት እንደሚያሻግረን ቀድሞም አባቶች ትንቢታዊ መልእክቶቻቸውን ሲያስተላልፉ ህዝቡ በአንድ ልብ ከጸለየ የመጣው መከራ እንደሚያልፍ ወይም እንደሚቀንስ ደጋግሞ ሲናገሩ ሰምተናል። ይህንንም ብዙ ፍጅትና እልቂት ሊያስከትል የሚችሉ በጾም በጸሎት ያለፈው አመት ላይ ያየነው ተአምር በቂ ምስክር ነው። መንግስት ራሱ ገብቶት ወደ ኋላ አንድ ምጃ ሄዶ ወደፊት የሃይማኖት አባቶችን በማድረግ ህዝቡ ጭምር ወደ ፈጣሪው ጸልዮ ጾሞ ከፈጣሪው ምረትን እንዲወርድ ለማድረግ ሲጥርም ተመልክተናል። ታዲያ እግዚአብሔር አይምርም ሳይሆን አለኛ ጥንካሬ አለኛ አንድነት ስለማይሆን ፍንጩን እየተመለከትነው ወዳለው የፈጠጠ ቀድሞ በአባቶች ወደ ተነገረው ትንቢታዊ መልእክት ትኩረታችንን አድርገን ቀድመን እንዳንጠነቀቅ ግራ ያጋቡን ያሉና ህዝቡስ ወናበድን መከፋፈልን እየፈጠሩ ቀድሞም የተነገረውን የአባቶችን ትንቢት ሐሰት እንዲባል የሚያደርጉ ታላቅ ስራን የሚሰሩ ነገር ግን በአንዳንድ ነገር ስተትን ያውም ታላቅ ስተትን እየሰሩ ያሉና ቆመው ያስተውሉ ዘንድ አክብሮትና ትህትናን የተላበሰ መልእክታችንን ለማስተላለፍ እንሞክራለን። እናንተም ቤተሰቦቻችን ከእንደነዚህ አይነቱ ግራን የሚያጋቡ መልእክቶች ራሳችሁን በመቆጠብ ነገሮችንም በማስተዋል በመጸለይ በመጾም የበለጠ ፈጣሪ እውነቱን እንዲገልጽልን መትጋት ያስፈልጋል። እናንተ እውነቱን የምታውቁ እውነቱንም መርምራችሁ ሐሰትን ከእውነት የለያችሁ ዝም አትበሉ። ከኛ ታናናሾች ትዝብት የተሻለ እውነቱን በግልጽ ወጣችሁ አስረዱ። ጊዜው ደርሷል። እናንት የሃይማኖት አባቶችም ህዝቡ በጾም ጸሎት እንዲተጋ መልእክቶችን በተደጋጋሚ ተናገሩ። እኛም በትንሹ አውቀታችን ያየነውን የሰማነውን እናንተ ቤተሰቦቻችን ለማድረስ ለመግለጽ እውነቱን ለማስተላለፍ እንደለመድነው በርትተን እንቀጥላለን። ስላደመጣችሁን እናመሰግናለን። ነገሬን ስለተረዳችሁኝ እጅጉን አብዝቼ አመሰግናለሁ። በረከት ግዛችሁ አብሬያችሁ ቆየው። አሚዲያ ላይ ትገኙ ነበርም ላይክ ሰብስክራይብ አድርጉ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እንጨርሳለን።